I'm gonna speak to her in Amharic and she is gonna answer in Amharic. So let's go. Let's go. Are you ready? I'm ready. Are you sure? Yes, sir. Okay. Why am I scared? Don't scare. Why are you scared? I don't know. Don't be shy and don't be scared. Okay. Okay. Just be confident, you know? Okay. Take a breath. That's good. Okay. Yep. Salam, Amina. Salam. እንዴት ነሽ? ደህና ነኝ። ቤተሰብ ደህና ናቸው? ደህና ናቸው። ሁሉም ሰላም ነው? ሁሉም ሰላም ነው። አንተ ደህና ነህ? እኔ በጣም ደህና ነኝ። እህትሽ ደህና ነች? ደህና ነኝ። ደህና ነኝ። ደህና ነኝ? ደህና ነኝ። ደህና ናቸው? ደህና ነኝ። Everything ደህና ነኝ። That's fine. Okay. That's okay. They will understand you. Okay. አማርኛ ትችያለሽ? አማርኛ? ያ አማርኛ ትችያለሽ? ትንሽ እችላለሁ። ትንሽ ትችያለሽ? ትንሽ። ዋው በጣም ጎበዝ። አመሰግናለሁ። እንዴት አማርኛ ቻልሽ? ምንድነው? እንዴት አማርኛ ቻልሽ? ይሳይ ምንድነው? ጎበዝ። ኦኬ። እንዴት አማርኛ ቻልሽ? እሺ ከአንተ አወራለሁ ከሄሪ ከማርሴልስ ማነች ሄሪ? ማን? ሄሪ ማነች? ሄሪ በኢትዮጵያ። ኦኬ። እሺ ሄሪ ከኔ ጋር ታወሪያለሽ? ሄሪ 3 አመት ህፃኗ ልጅ ሄሪ። ኦኬ እሺ ህፃኗ ሳውና ህፃኗ ህፃኗ ዋው ከሄሪ ጋር ታወሪያለሽ? ከኔ ጋር ታወሪያለሽ? አንተ ከሄሪ ከማርሴላስ ከኢትዮጵያ ከሁሉም ጋር በጣም ጎበዝ ነሽ። ዋው እሺ ዛሬ ምን በላሽ? ምሳ ዛሬ ምሳ ምን በላሽ? ዛሬ ምሳ ምን በላሽ? ምሳ again ዛሬ ምሳ ምን በላሽ? ምንም አልበላሽ? ለምን? እኔ ታች ውሃ በጣም አንቺ ውሃ ብቻ ነው የምትጠጪው? ምግብ አትበይም? ምግብ እምቢ? ለምን? እኔ ታች ውሃ በጣም ውሃ በጣም ጠጣሽ? ውሃ በጣም ጠጣ። ምግብ አትበይም? ምግብ ካልበላሽ ምግብ ካልበላሽ ትሞቻለሽ። ውሃ ብቻ ጥሩ አይደለም። ለምን ምግብ አትበይም? ስራ በጣም ብዙ። በጣም ብዙ? You mean busy? Yeah. That's good. መቼ ነው አማርኛ መናገር የጀመርሽ? አንተ I feel it coming now. It's like አንተ ካገኘሁ ጀምሮ አንተ ካገኘሁ ጀምሮ ያኔ ካገኘሽን ጀምሮ ከዛ በፊት አታወሪ? እምቢ። ከዛ በፊት አታወሪ? እምቢ። እሺ ምንም አታወሪ? okay. That's good. በጣም ጥሩ። እኔና አንቺ መቼ ነው የተገናኘ ነው? ከሶስት በፊት ምን አመት? ከሶስት አመት በፊት ከሶስት አመት በፊት የኢትዮጵያ ቁጥር መቁጠር ትችያለሽ?
የኢትዮጵያ ቁጥር የኢትዮጵያን ቁጥር ቁጥር በአማርኛ ትችያለሽ? በይ አሁን አሁን እሺ ነገ ይሻልሻል? ነገ ይሻልሻል? አሁን እሺ በይ እሺ 1 2 3 4 5 6 7 8 9 10 እሺ ከ1 እስከ 100 በይ 100 ከ1 እስከ 100 በጣም ብዙ በጣም ብዙ እሺ ከ1 እስከ 10 በይ ከዛን ከ10 እስከ 100 በይ ገባሽ እምቢ ለምን ቀስ እሺ ከ1 እስከ 100 በይ 10 2 3 what is it need that is Arabic አረበኛ no 10 እና አረበኛ oh yeah oh my gosh ይቅርታ እሺ ችግር የለም 10 she tried to cheat you because tried so close okay 10 حيا 3 4 5 6 7 8 9 100 انت በጣም ታስቃለህ እኔ በጣም አስቃለሁ ለምን because you make me laugh why I don't know why I don't even know how to answer that in English እኔ በጣም አስቃለሁ በእውነት okay انت ድንቡሽ አንቺ ጥሩ ልጅ አይደለሽ እኔ አንቺ ጥሩ አይደለሽ ነው ጥሩ እኔ በጣም ጥሩ ሃሁ ታውቂያለሽ የኢትዮጵያን ፊደል እምቢ ታውቂያለሽ ሞክሪ ያ በይ የኢትዮጵያን አልፋቤት የኢትዮጵያን ፊደል በይ ከባድ በጣም ከባድ ሞክሪ ሃሁ ሂ ሃ ሄ ሆ እሺ ሳ ሱ ሲ ሳ ሴ ሲ ሶ ታ ቱ ቲ ታ ቴ ቲ ቶ ቃቁ ቂ ቃ ቄ ቂ ቆ ላሉ ሊ ላ ሌ ሊ ሎ ባቡ ቢ ባ ቤቢ ቦ baby yeah you doing in order that's good I'm not randomly okay what else what's the hard ones like la sha no sha is easy cha I already did cha okay kabad lani cha ከባድ ነው ላንቺ ቻ ቹ ቺ ጫ ጨ ቺ ጨጮ ነገር ነሽ አይደል ጨጮ ነሽ ምንድነው ጨጮ ቻቾ አንቺ ጨጮ ነሽ ያው ዘፈኑን ማለቴ ነው ነሽ አንቺ እኔ ጨጮ ነሽ እሺ በጣም ጥሩ ጎበዝ እሺ አመሰግናለሁ ምንም አይደል በአማርኛ አንቺ በአማርኛ ይሄንን ቪዲዮ ዝጊ እኔ ወይ ግዴ ለኔ በጣም ከባድ ነው እሺ አሁን እኔ ምግብ ለበናኖ እና አመሰግናለሁ በጣም ወድቻለሁ እሺ በጣም አፈቅርሃለሁ እሺ አመሰግናለሁ ደህና ደሩ ሰላም I don't know she just left Okay guys, anyways, that's it for this video. Hopefully you guys enjoyed it. If you do, just give us a thumbs up and leave a comment down below. And like I said, if you enjoyed this, then we can do more. But basically, yeah, this is how I practice and learn how to speak Amharic. Yeah. You know, once you... And she's doing good, right?
I'm trying. Anyways, hopefully you guys enjoyed this video. Bye. Bye.